የወልቃይት ህዝብ ለብዙ አመታት ከስድስት መቶ በላይ የሚሆን አመታት ባጤዎችና በንጉሶችን ጊዜም ቢሆን የኖረው ከአማራ ህዝብ ነው። ከጎንደር በጌ ምድር ነው። በዳባት አውራጃ የሚተዳደር የነበረ ህዝብ፣ ታሪክ ያለው ህዝብ ነው። ነገር ግን እኛ ህዝቡን አማራ ሲሆን መሬቱ ግን ያለ ውዴታ በግዴታ መሬታችን ሲፈለግ ትግራይ እንድንሆን ተገደናል። ተመልካቾቻችን፣ ሰበር ዜና አለን። የወልቃይትን ወደ ትግራይ መካለልና በግድ የትግራይ ማንነት እንድናጠልቅ ተደርገናል በሚል ለአመታት ሲደረግ የነበረውን ተቃውሞ ተከትሎ የተቋቋመው የወልቃይት አማራ ማንነት ኮሚቴ አባላት በሁመራ ባረፉበት ሆቴል በዝባዊ ወያኔ ሀርነት ትግራይ ታጣቂዎች መከበባቸውን ማምሻውን የደረሰን ዜና መለከተ። የኮሚቴው አባላት በአገሪቱ ያሉትን ህጎች ጠብቀው የወልቃይትን ህዝብ ጥያቄ በየደረጃው ላሉት የመንግስት መስሪያ ቤቶች ለማቅረብ ባለፉት 3 ወራት ጥረት ሲያደርጉ ቆይተዋል። ወደ አዲስ አበባ በመሄድ ለፌዴሬሽን ምክር ቤት አቤቱታቸውን አቅርበው በአማራ ክልል መስተዳድርም በተመሳሳይ የህዝባቸውን ውሳኔ ያሳውቀው ወደ መቀሌ ማምርተው ሲመለሱ ነበር ሁመራ ላይ ባረፉበት ሆቴል የተከበቡት። ይህ ዜናም እስከ ተጠናቀረበት ጊዜ ድረስ ከበባው እንደቀጠለ መሆኑ ታውቋል። ኮሚቴው በግድ ወደ ትግራይ የተካተተውንና የተጠቃለለውን የወልቃይትን ማንነት ለማስመለስ የተቋቋመ እንደሆነ ይታወቃል። የትግራይ ህዝብ ነጻ አውጪ ግንባር ህዝባዊ ወያኔ ሀርነት ትግራይ ከ1972 ዓ.ም ጀምሮ ወልቃይትን የትግራይ አካል ለማድረግ በወሰደው እርምጃ በብዙ ሺህ የሚቆጠሩ የአካባቢው ተወላጆችን መግደሉን፣ ከሀገርም እንዲሰደዱ ማድረጉን፣ በአጠቃላይም የዘር ማጽዳት እርምጃ መውሰዱን በመጥቀስ ተወላጆቹ በዓለም አቀፍ ፍርድ ቤት ክስ ለማቅረብ በመዘጋጀት ላይ ናቸው። የወልቃይት የአማራ ማንነት ኮሚቴ ሁመራ ላይ ተከቧል። ጉዳዩን እየተከታተልን እናቀርባለን።